لجيتا يتين يوم بر عيزكم لم يانكو كو جيتا بر عيزكم عندنا غيرتنا غيري لكواتش جيتا يلب باتشن بر يانكو كو عالسي بان باكاتشو بدم بسموي اندي مالتنا لب باتشن عند دينت سلال هون يهو تاتشن منجد عند دينت سلال هون جيتا نمسا بات منجد عند دينت سلال هون جيتا لب باتشن يانكو كو بات منجد لي يولي يولي አንዳንዱን ያስለቀሰው ሊሆን ይችላል የሚያንቋቋው አንዳንዱን ያስፈራው ሊሆን ይችላል አንዳንዱን በጤና ማጥመታው ሊሆን ይችላል somehow አንዳንዱ የገነባው የፈረሰበት ሊሆን ይችላል አንዳንዱ የሚጨብጠው ተስፋው የራቀው ሊሆን ይችላል የሚሄድበት መንገድ ከብርሃን ይልቅ ጨለማ ሲሆንበት ይሆናል ለምን ለኔ ብቻ የሚል ጥያቄ እንዲጠይቅ የሚገደድበት ሊሆን ይችላል እስኪ እናስብ በሩን የሚያንቋቋው ጌታ ከሆነ ዛሬ ለምን ቃል አንገባን በደስታችን ቀን ማንንም አይክፈት ማንንም ፈቃደኛ ይሁን የልቤን በር ለምታንኳኳው ላንተ ግን ዛሬ የልቤን በር ከፍታለሁ እንጂ አልዘጋም የትኛውንም ሁኔታ ላንተ አመቻቻለሁ እንጂ አልዘጋም ላንተ በር አይዘጋም የሚል ሰው ከኔ ጋር ይጸልያል ለጌታ እንዲህ የሚል ሰው ላንተ ለኢየሱስ የልቤን በር ለምታንኳኳ ላንተ በር አይዘጋም አልዘጋም ወንድሜ ወንድሜ ይሆናል እህቴ እህቴ ትሆናለች የትዳር ጓደኛ የትዳር ጓደኛ ሊሆን ይችላል እሱ ይዘጋ ይሆናል እኔ ግን አልዘጋም ጓደኞቼ አልሰሙ ይሆናል እኔ ሰማለሁ ላንተ ግን አልዘጋም ላንተ የልቤን በር አልዘጋም ላንተ የልቤን በር አልዘጋም የልቤን በር እከፍታለሁ የልቤን በር እከፍታለሁ በሮቹ ክፍት እንዲሆኑ ለተም ቀንም ተጋለሁ መቼም ሌሊትም ተናገረኝ ቀንም ተናገረኝ አሁንም ተናገረኝ በኋላም ተናገረኝ ጌታዬ ሆይ የልቤን በሮች ከፍታለሁ ባንኳኳው ጊዜ እሰማሃለሁ የልቤንም በር ከፍትልሃለሁ አንተ መጥተህ እረፍት እንዲሆንልኝ ይፈልጋለሁ አንተ መጥተህ እኔ ሰላም እንዲሆንልኝ እረፍት እንዲሆን ልሰማህ አብረህ እንደሆን አብረህኝ እንድትሆን ይፈልጋለሁ ጌታ ሆይ የልቤን በር እንዳልዘጋ ዛሬ ቅዱስ ቃል ስለተናገረኝ እኔም ባሪያህ የልቦና አይምብር ከፍታለሁ በመንፈስ አግዘኝ ብለን እንጸልይ ሁላችንም አቤቱ የሰማይና የምድር ሁሉ ፈጣሪ አምላካችንና አባታችን ወልደ እግዚአብሔር ሆይ ወደኛ ስለመጣው ድንቅ ስለሆነው ቃል እናመሰግናለን እግዚአብሔር ሆይ አንተ አዋቂ ነህ ልባችንን በምን እንደዘጋን በምን እንደቆለፍን ስለምታውቅ ዛሬ በሮቻችሁን ክፈቱ ስላልከን የልቦናችንን በሮች ከፍተን ሁሉን የምትችለውን ሁሉን የምትገዛውን ጌታ እንድናስተናግድ ወደ ልቦናችን እንድናስገባ ይሄንን ቃል ስለላከልን እናመሰግናለን እግዚአብሔር ሆይ እንለምናለን ዘረኝነት የልቦናችንን በር ላንተ እንዳንከፍት እንቅፋት ሆኖብናል እነነት ተምክት እግዚአብሔር ሆይ አመጻና ክፋት ነፍሴ ተጸየፈችባቸው ብዙ ነገሮች የልቦናችንን በር ላንተ እንዳንከፍት አርገውናል ለምናለን ዛሬ እጆቻችንን ከልባችን ጋር የሰማይ አምላክ እግዚአብሔር ወዳንተ በማንሳት እንማጸናለን ሁላችንንም አግዘን እርዳን ዛሬ በር የዘጋብን ሁሉ የተነቀለ ይሆን የተነሳ ይሆን የልቦናችን በር ላንተ ይከፈት እነት ነው እግዚአብሔር ሆይ እናንተ መኳንንቶች አልከን እናንተ ያላን እናንተ ተላላቆች እናንተ ገልጋዮች እናንተ ተገልጋዮች እናንተ ምእመናን እናንተ ባለጠጎች እናንተ መንግስት ሰራተኞች እናንተ መዘምራን ለሁላችንም ልባችንን እንድንከፍት ለምታንኳኳው ጌታ ወደንና ፈቅደን ግባ እንድንልህ ይሄ መልእክት ይሄ ምክር ወደኛ መጥቷልና ሁላችንንም እንድትረዳን እንማጸናለን የሚረዳ ጸጋ የሚያግዝ ጸጋ በመካከላችን የተለቀቀ ይሁን ምህረትና ቸርነትን አብዛልን እግዚአብሔር አምላካችን እግዚአብሔር አባታችን በለሊት ባፍላን ቅልፍ ውስጥ መጣ በሮቻችንን ስታንኳኳ
በመከራውስ ተመተ በሮቻችንን ስታንኳኳ በገጠመኝ ሁኔታውስ ተመተ በሮቻችንን ስታንኳኳ አቤቱ እግዚአብሔር ሆይ ላንተ በሮቻችንን መስካት ከንግዲህ ይብቃ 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 እንጋብዛለን ወደ ህይወታችን ግባ ወደ ውስጣችን ግባ ቤታችን ላንተ አይዘጋ ልባችን ላንተ አይዘጋ አገልግሎታችን ላንተ ዝጋ ይሁን ሁሉ ነገራችን ላንተ ክፍት ይሁን እናመሰግናለን እንባርካለን አስደናቂ ስለሆነው ምክርህ ተመስገን እግዚአብሔር በእኛና ባንተ ፊት ይህንን የከበረ ቃል ይዘውልን የመጡትን ቄስ አያሌውን አብዝተ ባርካቸው የሚሰሩ ስራ አገልግሎታቸው ትዳራቸውና ልጆቻቸው ቤታቸውና ህይወታቸው በስምህ የተባረከ ይሁን እግዚአብሔር የተለያየ ተግባሩን እርግፍ አድርጎ ይሄ ጉባኤ በዚህ ተገኝቷል በዚህ ለተገኘው ህዝብ ደግሞ ሁልጊዜ ሰብስበ በከንቱ የማትሰድ ጌታ እናንተ የሚበሉትን ስጧቸው የምትል ጌታ ዛሬም በዚህ ሰብስበህን የሚበላ ነገር ስለሰጠህን ለነፍሳችን የሚሆን ነገር ስለሰጠህን ውስጣችንን የሚያረሰርስ ነገር ስለነገርከን የሚመልሰን ቃል ስለነገርከን እናመሰግናለን በዚህ ቃል እስከ ፍጻሜው የምንራመድበት ጸጋ ይብዛልን ክብር ሁሉ ላንተ ይሁን እንወዳሃለን ባከበርከው ልጅ በኢየሱስ ስም ጸልየናል ለባችን ወደ እግዚአብሔር አንስተን ምስጋና የሚገባውን እግዚአብሔርን ቆመን እናመስግን ቅዱስና ኃያል የሆንክ እግዚአብሔር አባታችን ሆይ በእውነት በጌታችን በኢየሱስ ክርስቶስ ስም በየጊዜ በሁሉ ስፍራ ስለ ድንቅ ሥራ አንተን ማመስገን የሚገባን ነው በርሱም ያምላክነትና የጌትነትህን ግርማ ያመሰገንን ስልጣናት በፊት እየሰገዱና ስልጣንህን እየፈሩ ሰማይና የሰማይ ስልጣናት ሁሉ ከቅዱሳን መላእክት ጋር በአንድነት በመስጋና ይዘምሩልሃል እኛም ድምጻችን ከነርሱ ጋር ያስተጋባን ሳናቋርጥ በስግደት እንዘምርልሃለን አሜን ከጥንት ለነበረ ከጥንት ከዘላለም ተሰውሮ የነበረ ዛሬ ታየ የተገለጠልን የጌትነትና የክብር ብርሃን አይናችንን አበራልን አምላክ ሥጋ ለብሶ ተገለጠ በዚህም ሰማይ ብልጽግናና ፍቅርህን አየን አሜን ጌታችን ኢየሱስ ክርስቶስ በተያዘበት ሌሊት እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸውና አለ ውሰዱና ብሉ ይህ ስለናንተ የሚሰጥ ሥጋዬ ነው ለመታሰቢያዬ አድርጉት እንዲሁም ጽዋውን አንስቶ ባርኮ ለደቀ መዛሙርቱ ሰጣቸውና አለ እንኩላችሁ ከዚህ ጠጡ ይህ ጽዋ ስለናንተ በሚፈስ በደሜ የሚሆን አዲስ ኪዳን ነው ለብዙዎች ኃጢአት ለማስተሰረይ የሚፈስ ነው ይህን በጠጣችሁ ጊዜ ሁሉ ለመታሰቢያዬ አድርጉት አሜን እንደቆም ጌታ ያስተማረውን ጸሎት አብረን እንጸልያለን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ወደ ፈተናም አታግባን ከክፉ አድነን እንጂ መንግስት ያንተ ነውና ኃይል ምስጋናም ለዘላለም አሜን የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ማረን የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ማረን የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ሰላምን ስጠን አሜን የእግዚአብሔር ሰላም ከሁላችሁ ጋር ይሁን ጌታችን ኢየሱስ ክርስቶስ እንዲህ ይላል ሰላምን ተውላችኋለሁ ሰላሜን እሰጣችኋለሁ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ልባችሁ አይጨነቅ አይፍራም ሁሉ ተዘጋጅቷልና የቤተ ክርስቲያን ቆራቢ አባላት ወደ ጌታ ማዕድ ቀረቡ እንቀመጣለን አሁን የጌታ ቅዱስ ሥርዓት ነው በሌላም ቤተ ክርስቲያን ቢሆን በእኛ ቤተ ክርስቲያን እምነታችሁን ያጸናችሁ መቁረብ ትችላላችሁ
እምነታችሁን ያላጸናችሁ ቁጭ ብላችሁ መመልከት ትችላላችሁ። ስለዚህ አስተናጋጆች በሚያስተናግዱን መንገድ እንመጣለን። እኔ ለበለጽ ግደይቶ በበረት ያደረ ፍቅርን ተናነ ለዚህ ክፉ ዓለም ያስተማረ Hey what in a bamotu katfat ya danat ya nasay benafsim sigay ahun sigawna demun yetekabelachu getachin yesus kristos bezalalem yot yitabekachu beegziaber salam temelalesu amlak kenante zendihun amlak ጸልያለሁ ሁሉን የምትችል የዘላለም አምላክ ሆይ የሁሉ ፈጣሪና ጠባቂ ነህና ስለ ኢየሱስ ክርስቶስ ብለህ ስለማርከን እናመሰግናለን። አቤቱ በመንፈስ ቅዱስ ቀድሰንና ንገስብን እንደ ቃልህም በተቀደሰው አካይድ ለመሄድ እንድንችል በጸጋ እርዳን። በቃልህና በተቀደሰው ምስጢራት ቤተክርስቲያንን እንድትጠብቃትና እንድታጸናት አንድነትም እንድትሰጣት መልእክተኞችህንም በኃይልና በድፍረት እንድታበረታቸው በጨለማ ለሚኖሩ ህዝብ የክርስቶስን ወንጌል እንዲያበሩ እንድትረዳቸውና እንድትጠብቃቸው በጌታችን በኢየሱስ ስም እንለምናለን። እኛ ሁላችን በሰላም እንድንኖር የሀገራችን የኢትዮጵያን መንግስትና መሪዎቿን ምራ። ለሀገራችን ለኢትዮጵያ ልማት አንተን በመፍራትና በመልካም መስማማት ተግባራቸውን እንዲያከናውኑ እርዳቸው። ዜጎቿን ሁሉ ባርክና ጠብቅ። ሰላምንና መልካምን ኑሮ ዘወትር ስጠን። ለሀገራችን ጋሻና መጠጊያ ሁናት። ቄሶች፣ የቤተክርስቲያን መሪዎችና አገልጋዮች የተቀበሉትን የእውነት ብርሃን በትጋትና በመውቀቅናት ለህዝብ እንዲያካፍሉና ኃጢአተኞችን ለማዳን የሚችለውን ወንጌል እንደ ፈቃድ እንዲሰብኩ በኢየሱስ ስም አነቃቃቸው። አሜን። ሽን ቀመጣለን አሁን ሁለቱም ያው የቤተክርስቲያናችን አገልጋዮች ዘማሪው በአዲስ አበባ በካነ ኢየሱስ በነበርንበት ጊዜ አብረን ያደግን ኩል አይደለንም። እኛ ጎልማሶች ሆነን እነሱ ጣቶች ወይም ወደ ሰንደይ ስኩል የሚያዘነብሉ የነበሩ ወንድማችን ዳዊት ጌታቸው ነው። ታጫውጭ ባላችሁ ይየለብ ሁለተኛው መጽሐፍ ጸሐፊ ነው። የቤተክርስቲያናችን አገልጋይ የሴሚናሪ ኢትዮጵያ የመካኒስ ሴሚናሪ መምህር ነው። ስለዚህ የመጀመሪያው እንደሆነ እርግጠኛም ባልሆን ይሄን መጽሐፍ አዘጋጅቷል። ነገር ግን መጀመሪያ መሸጥ ከመጀመሪ በፊት ለቤተክርስቲያን ሰጥቻለሁ ብሎናል። ወንድማችን ጸጋ ያበበ ነው። ግዴ ሁለቱም ወደዚህ መጣው ስጦታቸውን ምናልባት ምን እንዳሳሰባቸው በልባቸው ያለውን ነገር ተናግረው ለኔ ያስረክቡኛል። እሺ፣ መጀመሪያ መጽሐፉን እንቀበላለን። መጽሐፉን የሚሰጠን ወንድም ለቤተክርስቲያን ሽማግሌ ሰብሳቢ ለአቶ ሙልጌታ ያቀርባል። ከዛ በፊት ግን ምን አነሳሳው ስለ መጽሐፉ ትንሽ ነገር ቢነግረን እሱን ሰምተን እንቀበለዋለን። እግዚአብሔር አምላካችን ስሙ የተባረከ ይሁን፣ ስሙም ይቀደስ። ዳዊት ሲናገር ቸርነትህና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል በቤትህም ደግሞ ለዘላለም እኖራለሁ ይላል። እግዚአብሔር ይመስገን። ይሄ መጽሐፍ ሁለተኛ እትም ነው። የዛሬ 13 ዓመት የመጀመሪያው እትም ታትሟል። የእግዚአብሔር ምህረት ማደንቀው የዛሬ 13 ዓመት የሰበከው በመርቃቱ ላይ የሰበከው ሰው በመካከላችን አለ እና ቄስ ዶክተር አያሌው ተሰማ እግዚአብሔር ምህረት ስለበዛልህ ለኔም ስለበዛ እግዚአብሔርን አክብሩ ስለ እግዚአብሔር ምህረት። አኑሮ እንደገና ስጦታ እንድንሰጥ በቤቱ እንድናገለግል ይረዳን እግዚአብሔር ስሙ ይባረክ። ስለዚህ ይሄንን መጽሐፍ ሁለተኛ እትም እንዲታተም ሆነና
እኔ እና ክብርት ባለቤቴ በእግዚአብሔር ፊት ጸልየን ምን አለ ጥቂት ነገር ብንሰጥና እግዚአብሔር ቢከብርበት የሚል ነገር በልባችን ውስጥ አደረ። ስለዚህ ጥቂት ኮፒ እናንተ ምክንያት ፈልጋችሁ እግዚአብሔርን እንድታከብሩ ቤተክርስቲያንን ደግሞ እንድትጠቅሙ አቅርበናልና እሱን በአክብሮት ያሳሰበን ለጌታ ስራ ከኖርን ጥቂት ብና ብንሰጥ በሚል ነው። እግዚአብሔር ያክብራችሁ ስለተቀበላችሁ እግዚአብሔር ያክብራችሁ። ሁለተኛው ደግሞ ስጦታ ምን እንቀበለው ከወንድማችን ዳዊት ነው። እሱም እንደምን አላችሁ? እግዚአብሔርን እጅግ በጣም አርግ ያመሰግናለሁ ስለዚህ እድል። ልትሰጥ ያሰብከው እንዴት ነው? ያው ስላሳሰበኝ ነው። ያው መዝሙሮች እንደምታውቁ ጽፋለሁና የሆነ ጊዜ ላይ ብዙም በሲዲ ማሳተም እናምን የሚባለው ነገር ብዙ እንትን ሆኘ ነበር። በቃ ምን ያስፈልጋል የሚል ነገር ነው የነበረው። ግን አስተዋውሳለሁ የዛሬ አመት አካባቢ በመኖርበት ሀገር እንደዚህ ቨርቹዋል ፕሮግራም ነበረን። ያው ኮሮና ምናምን ስለነበረ ከስዊዘርላንድ አንድ አገልጋይ ጋብዘን ያገለግለን ነበር። ልታቆት ይችላልላችሁ ለደታ መካኒክ ሲያገለግል የነበረ ፓስተር ብርሃኑ ቸርነት ይባላል። እሱ ያስተማረ አንድ ሐሳብ ተናገረ ከእግዚአብሔር ቃል። በስውር የሚያባትህ በግልጽ ይከፍልሃል የሚለውን ሐሳብ ሲናገር በጣም ልቤን ነካው። በስውር የምንቀበለው ነገር መከፈያው በአደባባይ ነው አለ። እና እኔ የሚመስለኝ የነበረው እኔ በስውር ጸልያለሁ እግዚአብሔር በአደባባይ ያናድድልኛል ነበር የሚመስለኝ እኔ ያቃል። ግን አይደለም። በስውር የምንቀበለው ነገር ምን ሰጠው ለቤተ ክርስቲያን ነው። እኛ የምንቀበለው ለራሳችን እንዲሆን አይደለም ለሌሎች እንድንደርስ ነው። ስለዚህ ያንን ሳስብ ኦኬ፣ እነዚህ ዝማሪዎች ሲመጡ ዝም መባል የለባቸው፣ አንድም ሰው ይስማ ሁለት ሰው መሰጠት አለበት በሚል መንፈስ ውስጥ ነበርኩና ከዛ ያው ነገሮች እየገፉ መጡ። መዝሙሮቹን መረጥኩኝ እና ሳምፕል መላክ ነበረብኝ። ያው ጌታ ያው ቃል ጋር ሄድኩኝ፣ ሳምፕሎችን ቀዳን፣ ወደዚህ ላኩኝ። ያው ዳዊት ለሚ የሚባል ወንድም ነው ሙዚቃውን የሰራው፣ እሱ እንዲሰራው አደረኩ። ያው ስቴፕ ባይ ስቴፕ እንደዚህ ነው የሄደው። ግን ከተንትን ካለስ በኋላ ምንድን ነው ማደርገው የሚል ነገር ውስጤ ነበር። ከዛ ባለፈው ወደ ኦክቶበር አካባቢ ሙሌና ምሩ ቨርጂኒያ መጥተው ነበር። ተገናኘን፣ አብረን ምሳ በላን፣ ተጫወትን። እዚህ ስላለው አገልግሎት ነገሩኝ። ከዛ እንደመመጣ ነገርኳቸው። ሳታገለግለን አትሄድም አሉኝ። ይሻልኩኝ መጣሁ። ሮኔ የነበራችሁ ታስታውሳላችሁ፣ የዛሬ ወር አካባቢ አገለገልኩኝ እዚህ። ሳየው በጣም ስራው ሰፍቷል፣ ጥሩ መንፈስ አለ እና ለማን ነው የምሰጠው ይህን ሲዲ የሚል ነገር ነበረኝ። እና በማግስቱ ከውድዬ ጋር ያው የምታውቁት የታወቀው ሬስቶራንት አኮ ኮፊ ማለት ነው፣ እዛ ምሳ እየበላን ሀሳቡን ነገርኳት። እንዲህ እንዲህ አስባለሁ። አሁን ነገሮች ጠበው ጠበው ሁለት ነገር ነው የቀረው፣ አንደኛው አዲስ አበባ መካኒዮስ 5 ኪሎ፣ አንደኛው ግን አያት ነው። እና እስቲ ስላት ቆይ እስቲ ሐሙስ ላናግራቸው ሽማግሌዎችን አለች። ያው ስታናግር ልባቸው ላይ ሞላ፣ ደስተኞች ሆኑ። ከእኔ በላይ ነገሩን ወሰዱት። እኔም እንዲህ አይነት ሰው ነበር የምፈልገው። እና መጨረሻ ላይ ነገሩ እንደዛ እንደሆነ ነገሩኝ። እንዲህ አይነት ፕሮግራም እንደተዘጋጀ ነገሩኝ። እና እንደው በአካል ብገኝ ለአንድ ሳምንት አሉኝ። ትናንት ነው የመጣሁት እኔ ማታ ላይ። እንግዲህ ዛሬ ከእናንተ ጋር እንደሆነ ፈቃድ ሆኗል። ይሄንን ዘር ለእግዚአብሔር መዝራት እፈልጋለሁ፣ ለዚህ ቤት ስራ ማለት ነው። የእግዚአብሔር ስራ ይሰራል። ጌታ ይባርካችሁ። ይሄን ነው ማለት የምችለው። ይኸው ኦፊሻሊ ለሙሌ ይሰጣል ይሄን ስጦታ። እነኚህንም የእግዚአብሔር ባሪያዎች እየባረከ ቄስ ከጸለየ በኋላ ወደሚቀጥለው ሄደ ስቴፕ ሄዳለሁ። እሺ፣ እየባረክን የምንጸልይበት ሰዓት ይሆናል። እግዚአብሔር ወይ ትላንትም ከትላንት ወዲያም ነግረህናል። እኔ አልታይም፣ ስራዬ ግን ግልጥ ነው። ለዘላለም ከእናንተ ጋር የምኖር ንጉስ ነኝ። የሌለው በሚመስላችሁ ሰዓት ሁሉ ቃል ኪዳኔን አላጥፍም፣ የነገርኳችሁን እስክፈጽም አላርፍም ብለህናል። ጌታ ሆይ ይኸው ቃልህን እየፈጸምክ እንደሆነ ምልክት እያየን ነው። እግዚአብሔር ወንድማችን ዳዊትን የዝማሬ ቅባት ቀብተኸዋል። እነሆ በጥበብ ቃል ቅኔን እንዲደረድር በሙዚቃ አጅቦ በሚጣፍጥ ቃል ወንጌልህን እንዲሰብክ አስነሳኸው። በጽሁፍ ያበረታው ጸግሽ እግዚአብሔር አእምሮውን ባርከሃል። መጽሐፍ እንዲጽፍ በኮሌጅ ውስጥ እንዲያስተምር ልጆችህን እንዲያሰለጥን ሁሉ አስነሳህልን። አቤቱ ስለ እነዚህ ሁለት ሰዎች ምን እንላለን? በልባቸው ቀንተውልህ የሰጠሃቸውን ሰጥተውናልና እኛም መልሰን ለአንተ እንሰጣለን። እነዚህ ባሪያዎች ይባረኩ። ከዚህ በላይ በሌሊት ራእይ
قالن يسطحاچو من هو جيتاوي تمرتن ياقبلكاچو بسطحاچو ادمي انتن لماغولات وانجيلهن لماروت انديچلو اغزابيروي بتينا بادي صغانا قبات يمولو انيا دس بلون تقبلناوال هين زر جيتاوي اندسنافچ اونچو زر ادغا لتولد متاليا اندتون سغا لبسا متاليا مريتنا بيتكريستيان تسرتوبات لتولد مقبيا مكنيات اندتون بييسوس سم انزي مصحافنا انزي سي دي مزمروچ يتباركو يهونو لميانباچونا لميسماچو هولو لجي يسوس يتايبت بسمه جيتاوي يتبارك يهون باغزابير اب باغزابير ولد باغزابير منفس قدوس يتبارك يهون امين داويت يزمر لنال كذا بحالا يدمي قتلوا برا غبر نيدالن زمر الله هي عند زماري هنات كما زماري بفيت جن يتوسنوا سوتشن ريكوجنايز ماراغ يفلغالو ياو بهيوتي لاي تلك امباكت سلالاچو ሁሉም ቀደም ሙሌ እንዳለው እዚያሉ ከኛ ከፍ ብለው እናያቸው የነበሩ ሰዎች በእውነት በእኛ ላይ ኢንቨስት አርገዋል በህይወታቸውም በጉልበታቸውም በገንዘባቸውም ባላቸውም ነገር ስለዚህ እኔ እዚህ ጋር ቆሜ መዘመሬን የሆነ ፎር ግራንትድ አልወስደው እግዚአብሔር ስለረዳኝ ነው በነሱ በኩል እግዚአብሔር አልፎ ስለጠቀመኝ ነው ብዙ አሉ እዚህ ጋር ወንድሜ ደረጃ ይታየኛል ደሬ በጣም ነው ሞድ እግዚአብሔር ይባርክ በጣም የምወደው ወንድም በጣም የምወደው አባት እዚህ ያለ ቂስት ግስቱ አለ ቄሶች አሉ ቄሳያሉ አለ እዚህ ያው ስታቀፍ ጀምሮ ማውቅ ከፈለጋችሁ እሱን ጠይቁት እንግዲህ እና ደስ ብሎኛል ዛሬ ስለያዩዋችሁ በጣም መልካም መልካም ነገር የተማርኩባችሁ ሰዎች ናችሁ ጥሩ ጥሩ ነገር ሳረካያችሁኝ እነሱ የነገሩኝ ነው ያው ስቀላቀል ካያችሁኝ እሱ ከኔ ነው እሺ ጌታ ይባርካችሁ አዶ በኮነው በረካ ተስፋ በሌለው منچنا فليكو ياتتا هلكونيا لو مسكينونيا سبا تاريك انصفو بماي كيد بات يمتا والفو يا فكر يا رخراهي عندو ملكيا ملكا منتو زلالم يلو متكيا ارسونا واملكي يني يملو اونتنيا ودا جنكن يليلو ارسونو جيتا ييني يملو اونتنيا ودا جنكن يليلو كأني ليان ساودو بدل خاتياتين منم نقر الگتاوهم سيگ بابيتي بمسكال لاي موتوال سلا نبلو كبرون كفتاوهن سكبلو تلو كبادون بدل خاتياتين تتو تالينا مراتن ده تكبلا لاكر مسكانا يسبر شيتو يفسس بقرولاي دنيا لغونينا يزمر سماي يسبر شيتو يفسس بقرولاي دنيا لغونينا يزمر سماي ودك دقف انا سن سدك مرتال سن اندلت فابك حياتي فوسيكون اي مدهانيتي ارسونو يني تباكي تكفوك اورينا تاكي اكسيابير متامنياي يا سلام الرنيا ودك دقف انا سن سدك مرتال سن اندلت فابك حياتي فوسيكون اي مدهانيتي ارسونو يني تباكي تكفوك اورينا تاكي اكسيابير متامنياي يا سلام الرنيا وستنچ گرتیا کی میمل استفتو
እንባ ምግብ ሆኖ ሲፈስ በአይነ ሞልቶ ግድ ያለው ስለኔ ሊያልፍ በመንደሬ እርሱ ክርስቶስ ነው ያምልከው ዘሬ የውስጥን ችግር ጥያቄ የሚመልስ ጠፍቶ እንባ ምግብ ሆኖ ሲፈስ በአይነ ሞልቶ ግድ ያለው ስለኔ ሊያልፍ በመንደሬ እርሱ ጌታዬ ነው ያምልከው ዘሬ ግድ ያለው ስለኔ ሊያልፍ በመንደሬ እርሱ ክርስቶስ ነው ያምልከው ዘሬ ግድ ያለው ስለኔ ሊያልፍ በመንደሬ እርሱ አዳኜ ነው ያምልከው ዘሬ ግድ ያለው ስለኔ ሊያልፍ በመንደሬ እርሱ ጌታዬ ነው ያምልከው ዘሬ በምስጋና ከፍ በል በዝማሬ ከፍ በል በምስጋና ከፍ በል በዝማሬ ከፍ በል ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ በምስጋና ከፍ በል በዝማሬ ከፍ በል በምስጋና ከፍ በል በዝማሬ ከፍ በል ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ሲቆመን ጥቂት ደቂቃ ጌታን እናምልከው ሃሌሉያ ይገባሃል ምስጋና አምልኮ ይገባሃል ኢየሱስ አንተን የመሰለ ማንም የለምና በምህረቱ በፍቅሩ በቸርነቱ በአምላክነቱ አንተን የሚመስል ማንም የለም ምስጋና ይገባሃል አምልኮ ይገባሃል ስግደት ይገባሃል ውዳሴ ይገባሃል የነበርክ ያለ ለዘላለም የምትኖር አልፋ ኦሜጋ ሃሌሉያ ሲበሉታ በምስጋና ከፍ በል በዝማሬ ከፍ በል በምስጋና ከፍ በል በዝማሬ ከፍ በል ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ በምስጋና ከፍ በል በዝማሬ ከፍ እስቲ በምስጋና ከፍ በል በዝማሬ ከፍ በል ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ በምስጋና ከፍ በል በምስጋና ከፍ በል በዝማሬ ከፍ በል በምስጋና ከፍ በል በዝማሬ ከፍ በል ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ከፍ ካለው በላይ ከፍ ላልከው ላንተ ምስጋናን እሰጣለሁ ሲከፍ ባለ ድምጽ በምስጋና ከፍ በል በዝማሬ ከፍ በል በምስጋና ከፍ በል በዝማሬ ከፍ በል
كف كالو بلاي كف لالكو لانت مسكنا نستالو كف كالو بلاي كف لالكو لانت مسكنا نستالو كف كالو بلاي كف كالو بلاي كف لالكو لانت مسكنا نستالو كف كالو بلاي كف كالو بلاي كف لالكو لانت مسكنا نستالو نمسكنا لنا باتو كف كف نادر قال سمين نباركوا لنا باتو أمسكنو تكزيابيرن ينقروا تشلو مكنيات السونو مسب سباچن كسو يتنسانو أدراش بيقزال السونو سراو بيسفال السونو سووش بيبزو كبرو لسونو السو ينقروا تشلو جماري ينقروا تشلو فتسامي ينبرا يالا لزل عالم منور هاللويا سيلا مچرشان دزين بلو هالاني وداجي يا ماي كدا نورو بيغون مدربدا يا قرب سيرك يا جبا سيبتن زر بي ساي على تهمانتن علني وداج يا ماي كدا نورو بيغون مدربدا يقرب سيرك يا جبا سيبتن كنا بيساي على تهمان سيبالو تالن وداج علن وداج يا ماي كدا نورو بيغون مدربدا يقرب سيرك يا جبا سيبتن زر بيساي على تهمانتن على تهمانتن على تهمانتن على تهمانتن على تهمانتن تسفايت مواتوم كان يقدر لات بالدا سمعني لدا جمبارنات لدا جمبارنات سمعين دلة ما دكاين ملا دايت كفلو ترى فيم بلاو ترى فيم بلاو علني وداج يا ماي كدا نورو بيغون مدربدا يقرب سيرك يا جبا سيبتن زر بيساي على تهمانتن سيبالو تالني وداج علني وداج يا ماي كدا نورو بيغون مدربدا يقرب سيرك يا جبا سيبتن كنا بيساي على تهمانتن على تهمانتن على تهمانتن على تهمانتن على تهمانتن እግዚአብሔር ይችን ማህበር ደባረከ አይታችኋል ዚ ቁጭ ብዬ ቆሜ ሳይ ይሄ አዳራሽ ሞልቷል እግዚአብሔር እንዴት እንዳበዛን ሳይ ሐምሌ ላይ አንድ ተክስ እግዚአብሔር ሰጠን ዘጸአት 1 ቁጥር 7ን የእስራኤል ልጆች አፈሩ እጅግም በዙ ተባዙ እጅግም ጸኑ ምድሪቱንም ሞሏት ይላል በግብጽ ምድር ወደ ግብጽ ሲገቡ 70 ነበሩ
ወደ ግብጽ የገቡት ቅድም ቄስ እንዳለው እግዚአብሔር ሲያንኳኳ ረሃብን አመጣባቸው። ያ ረሃብ ወደ ግብጽ አስገባቸው። በግብጽ ምድር እጅግ አፈሩ። እንዳውም ከቁጥራቸው የተነሳ ግብጻውያን ፈሯቸው ይላል። ፈሯቸው ዴ ነኝኮ ከኛ ከግብጻውያን ይልቅ ቁጥራቸው በስቷል፣ ደግሞ ሰውነታቸው ሁሉ ፈርጣማ ነው፣ ነኝ አንድ ቀን ይገለብጡናል ብለው ፈሯቸው ይላል። 70 ሆነው ገብተው ከግብጽ ሲወጡ 600 ጦር የሚይዙ ወንዶች ነበሩ ይላል። ወደ 2 ሚሊዮን ሆነው ነው የወጡት። ናት መካነ ኢየሱስን እግዚአብሔር በቁጥር እንደሚባርካት አምነናል፣ እያየንም ነው። እግዚአብሔር ይባረክ። እኔ የሽማግሌ ስለሆንክ አንተ ነህ የመጀመሪያውን ጫረታ ስለተባልኩ ትተባበሩኛላችሁ። ሙሴ እንዳለ እኔ አፈትብ አይደለሁም እንዳለ የንግግር ሰው አይደለሁም። ስለዚህ መጀመሪያ የመጀመሪያ ስጦታችን ይሄ ብሉይ ኪዳን አሰሳ የሚለው መጽሐፍ ነው። መነሻ 1000 ብር ሆኖ እንድትጫረቱ እድሉን ሰጣለሁ። ማሳሰቢያ የምሰጠው እቺን የምትመስል በክሬዲት የመግዣ ስሊፕ አለች። ካሽ ያዘ በካሽ ወዲያው ሊገዛ ይችላል። ነገር ግን እኛ ቅድም እንዳለው ዮናስ ዛሬ የገቢ ማሰባሰቢያ ምን ጀምርበት ቀን ነው። ከዚህ በኋላ እንደዚህ አይነት የተለያዩ ክስተቶችን ያዘጋጀን ብዙ ፈንድሬዚንግ ፕሮግራሞች ይኖሩናል እና ይሄን ስሊፕ ሞልተን በአንድ ጊዜ መክፈል ደግሞ አይጠበቅብንም። በደሞዝም ስለምንተዳደር በ3ቴም በ4ቴም እስከ ሰኔ ድረስ ባለው በ6 ጊዜም መክፈል ይቻላል። ግን እቺን ስሊፕ ሞልቶ ስም፣ ስልክ ቁጥር፣ የገንዘብ መጠን፣ ፊርማ የሚላለው ስለዚህ ያንን ማድረግ ይቻላል። የባንክ አካውንታችንም አለ፣ በአካውንትም ማስገባት ይቻላል። ስለዚህ ስትጫረቱ አሁኑኑ ገንዘብ አልያዝኩም ብላችሁ እጃችሁ እንዳሰበሰቡ ብዬ ነው። ስለዚህ መነሻው 1000 ብር ነው። 5000 ተብሏል፣ 5000 ደርሷል። ሌላ ተጫራች 20000 ሆኗል። 20000 3 ሁለተኛው ይሄ ነው። ቀደም ዳዊት ሲናገር ወደ 140 ሺህ ብር ገደማ አውጥቶበታል። እኛ እጅ ደግሞ ከደረሰ በኋላ ሲዲ እኮ አሁን ብዙ ሰው አይገዛችሁም የሚለንም ብዙ ሰው ነበር። አይ እኛ አያት መካነ ኢየሱስ ትገዛናለች። አያት መካነ ኢየሱስ አባላት ሁለት ሁለቱንም ይሁን ሶስት ሶስቱን ገዝተው ይሄዳሉ እንጂ ሲዲውንማ እናሳትማለን እግዚአብሔር የሰጠንን ብለን ወደ 2000 አባስተናል። እንዳቅሚቲ እቺም ስራ ነበረች፣ መሯሯጥ ነበራት። 2000 አሳትመናል። 75000 ብር ገደማ ፈጅተናል። ደግሞ ቦክሷን በካርቶን እንድጭ አርገን ለማሰራት ደግሞ ራሷን የቻለች ስራ ነበረች። ጀማሪዎች ስለሆን ወደፊት ብዙ መዝሙሮች ስለምናሳትም ጥሩ ድምድ አግኝተናል። እግዚአብሔር ይባርካችሁ። እንግዲህ ይሄ በጨረታ የምናቀርበው ሌላ ሁለተኛው ስጦታችን ነው። ውሰዱ። መነሻ 10000 ብር ነው። ቤተክርስቲያን ያለችው 10000 ብር ነው። 90003 ወንድማችን አክሊሉ ጌታ ኢየሱስ ይባርክ። እንኳን ከሰዓት በኋላ ደግሞ እግዚአብሔር በሰላም አገናኘን። እድለኞች ስለሆንን እድል ተሰጥቶናል። በተሰጠን እድል ደግሞ ቆመን እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል
በተሰጠን ጊዜ ሰዓታችን ደግሞ ይሄንን እንድናደርግ የሰጠን እርሱ ስለሆነ መልሰን ክብሩን ለርሱ እንሰጣዋለን ክብሩ ሁሉ ለእግዚአብሔር ይሁን የከሰዓት ፕሮግራማችን አጠር ያለች ፕሮግራም ነች ነገር ግን ቅጥዋትም እንደተባለው ዘርን እንዘራበት ከሰዓት ነው የሚሆነው እግዚአብሔር እድልን ስለሰጠን ዘርን ለመዝራት እድለኞች ስለሆነን እግዚአብሔር ይመስገን አጭር ጸሎት እናደርግና ከጸሎት በኋላ አጠር ያለ ቃል ከቄስ ጋር እንካፈላለን ቄስ ትግስቱ ያካፍለናል አምልኮ እናመልካለን ከቃል በፊት አምልኮን እናመልክና ከዛ በኋላ ወደ ቃል እንሄዳለን ስለዚህ አንገቶቻችንን ዝቅ አድርገን እንጸልይ እግዚአብሔር አባት ሆይ እናመሰግናለን ምረት ቸርነት በጎነት ስለበዛልን ተመስገን እድልን ስለሰጠህን እግዚአብሔር ሆይ እናመሰግናለን በእውነት የኔ ጌታ ክብሩን ሁሉ መልሰላንተ እናመጣለን እናንት መኳንንቶች በሮችን ክፈቱ ተብሎ እንደተነገረን እግዚአብሔር ሆይ የልቦናችንን በሮች አይኖቻችንን በሮች እግዚአብሔር ሆይ አንተን መናመልክበትን አቅማችንን ሁሉ ከፍተን እንድንሰጥህ ጉልበት ሆነን አባት ሆይ እንድንገዛልህ ዘመናችንን ህይወታችንን እኛነታችንን ቤታችንን ቤተክርስቲያናችንን ምድራችንን ላንተ እንሰጣለን ሁሉ ሙሉ በሆንከው በዘላለም አምላክ በእግዚአብሔር እንታመናለን ይሄንንም ባንተ ስም እናደርጋለን በሮቻችንን እንድንከፍት የነገርከን አንተ ነህና በእውነት ቃል ኪዳንን ገብተን በሮቻችን እንድንከፍት እርዳን የዘላለም አምላክ እግዚአብሔር ሆይ ከሰዓት ፕሮግራማችንን ደግሞ አንተ ትመራው ዘንድ አንተ ትቆጣጠረው ዘንድ እግዚአብሔር ሆይ አንተ የወደድከው ሁሉ ወደ አንተ ያርግ ዘንድ እግዚአብሔር ሆይ እንለምናሃለን ምረት በስቶልናል እንዳልተደረገለት አንሆንምና እግዚአብሔር ሆይ ብዙ ከተደረገልን ጥቂት ልናመጣ ወደናልና እግዚአብሔር ሆይ በፊት ተገኝተናልና ምስጋናችንን ተቀበል እኛነታችንን ግዛ እግዚአብሔር ሆይ ጊዜና ሰዓቱን አንተ ተቆጣጠር አስተምረን ምራን አስተዳድረን በልጅ በጌታ በኢየሱስ ክርስቶስ ስም አሜን እንግዲህ ዛሬ ትልቁ ስራችን ጌታ ማምለክ ነው በብዙ መንገድ ጌታ እናመልካለን ያው ጧት በነበረን ያምልኮ ጊዜ እግዚአብሔር እጅግ ባርኮናል አሁንም እግዚአብሔርን እናመልካለን እንዳልኳችሁ ይሄ ቀን ለኛ ድል ነው እግዚአብሔር ነው ይሄን ቀን የሰጠን እግዚአብሔር በሰጠን ቀን ደግሞ ጌታን ማመስገን እጅግ መልካም ነው እግዚአብሔርን እንደማመስገን እግዚአብሔርን ከፍ እንደማድረግ የሚመስል ነገር የለምና ስለዚህ ሁላችሁም ደስተኞች ሆናችሁ ነው ጌታን ማምለክ ያለባችሁ አሜን ጌታ ይባረክ እስኪ አሜን በሉ እንቆምና ያጨበጨብን ጌታ እናመልካለን ሃሌሉያ ሁሉም ስባል ይኖራሉ ተፉ ስባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማልገታ ሁሉም ስባል ይኖራሉ ተፉ ስባል ይበዛሉ ሲዋለዱ ብዙ መንታ ቸውን ማልገታ አይታክቱ ይሄዳሉ አይደክሙም ይበረታሉ እንደንስ ይበራሉ እጥፍ ድርብ ያበጨጨባክ እሳት አለ በውስጣቸው ማንም አይችል አጥፋቸው አይ ቻርም ዝነቀጀ ተዋጊ ነው አባታችን እሳት እሳት አለ በውስጣችን ማንም አይችል አጥፋችን አይ ቻርም ዝነቀጀ ተዋጊ ነው አምላካችን
ሰባኪዎች በመከለት ሰዳን ነው ዘዛት ዘማሪዎች ዘማሪዎች በበገና ሽቀባሎ ከናገ ክብር ሁሉ ለእግዚአብሔር ይሁን። በእውነት የክብሩን ጸዳል በእኛ ላይ ያደረገ አምላክ ፊቱን ያልሰወረብን አምላክ እግዚአብሔር የተመሰገነ ይሁን። ከሂሳብ ክፍል የጠዋቱን ሪፖርት ሰጥተውኛል። በተወሰነ መልኩ ሙሉ ለሙሉ አይደለም እየተባልኩ ነው፣ ግን የደረሰኝ ልናገር 533,400 ብር ቃል ኪዳን ተገብቶ በረከት ተሰብስቧል። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን። ቄስ ትጌ አላጭር ደቂቃ እግዚአብሔር በልብ ያስቀመጠው መልእክት ከፊልጵስዩስ ምዕራፍ 4 ቁጥር 10 ጀምሮ ያለውን በጌታችን በኢየሱስ ስም አነባለሁ። ነገር ግን አሁን ከጊዜ በኋላ ስለኔ እንደገና ለታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብን መራብን መብዛትና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከናንተ ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈላችሁ እናንተ ታውቃላችሁ። በተሰሎንቄ እንኳን ሳለው አንድ ጊዜ ሁለት ጊዜ ያስፈልገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የማዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ።
አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን። ሐዋርያው ጳውሎስ በእግዚአብሔር ዘንድ እንደ መልካም ማዓዛ ያለውን ስጦታችሁን ተቀበልኩ ይላል። እግዚአብሔር የሚያሸተው ብር፣ እግዚአብሔር የሚያሸተው ገንዘብ፣ አገልጋይ ገንዘብ ያለው ማን ነው? በእግዚአብሔር ፊት እንደ እጣን እንደ መልካም እጣን የሚያርግ መስዋዕታዊ ማዓዛ ያለው ሽታ ያለው ብር ያለው ሰው ማን ነው? አንድ አራት ነገር ነው ላካፍላችሁ ምፈልግ። ታቃላችሁ ባለቤት ሳንሆን ባላደራ ነን። እግዚአብሔር ለአዳም እንስሳትን ሁሉ በፊቱ አሳለፈ፣ አዋፋትንም ለእያንዳንዱ ስም አወጣላቸው። ተረካከቡ ማለት ነው አዳምና እግዚአብሔር። እና በየስሙ እያንዳንዱን እንስሳ በአዳም ፊት ሲያሳልፈው እዩ። አዳም ቆጥሮ ነው የተረከበው፣ እግዚአብሔርም ቆጥሮ ነው የሰጠው። በምድር ላይ ሞግዚቶች እንጂ ባለቤቶች እንዳልሆን እኒው። እና ታማኝ መጋቢ ማን ነው? በእውነት በምድር ሁሉ ላይ ኃላፊነት ያለበት ኖ ታውቃላችሁ። እያንዳንዱን ተባትና አንስት ሰባት ሰባት እያደረገ ወደ ኖ መርከብ መራቸው። ቁጥሩን ራሱ ሙሴ ጽፎልናል። እና ሰባት በግ ከሆኑ ሰባት በጎች፣ ንጹህ ያልሆኑም ሰባት እንደዚህ ሆኑ ይለዋል። ሙሴም ኖህ በቁጥር ተቀበለው፣ በቁጥር ነው ያስረከበው ታውቃላችሁ። እና በሁሉ ነገር ባለ አደራ እንደሆንን ንጉሥ ሰለሞንም ጽፏል። እና ስለ ሂሶጵ፣ ስለ ቅጠል፣ ስለ አዋፋት ሁሉ ሰለሞን ይጽፍና ያስተምር ነበር። ግን ሁሉ ሰው ከጌታ ባለ አደራና ተጠያቂ እንደሚሆን አያውቅም። አንዳንዱ ያባክናል፣ አንዳንዱ ይጠብቀዋል። እግዚአብሔር በመሳፍንት ላይ አንደኛ ሳሙኤል ላይ አንድ ናባል የተባለ ባለጌ ሰው ነው፣ ግን ባለጠጋ ሰው ነው። ባለጠጋና ባለጌ ለምን ተባለ ስል ንብረቱ የእሱ እንደሆን ስለሚመስለው እግዚአብሔር በሰጠው ሀብት ይሰክር ነበር ይላል። ሊያባክነው አይደለም የሰጠው፣ ሊያካፍል ነበር የሰጠው። እና አንድ ሰው እኛ ቸርች ያለ ሰው አንድ ባለጸጋ ሰው ለአንድ ሰው ሲሰጣየና ተቆጣሁት አለኝ። ለምን ተቆጣኸው ስለው እያባከኮ ነው፣ ገንዘቡ የእሱ ነው የሚመስለው። ለማይገባ ሲሰጥ አይቼ በጣም ተበሳጭቼ ተቆጣሁት እያለ ለቅሶ ቤቱ ሲያካፍለኝ ነበር። በእርግጥ አቢጊያ ንብረቷን ስትጠብቅ፣ ባሏ ግን ሲያባክነው ታያላችሁ። እግዚአብሔር እንዲያውም ገደለው። የሰጠው ሀብት ትቢት ሆኖ ባለጸጋ ነኝ ብሎ ሊበትንና ሊሰክረው ሳይሆን ለሚያስፈልጋቸው እንዲያከፋፍል ነበር። በእግዚአብሔር ዘንድ ብልጥግናው መልካም ማዛ የለውም። የናባል ና አቢጊያ ትጠብቀው ነበር፣ ለተራቡት በሚያስፈልገው ጊዜ ትሰጠው ነበር። እና እግዚአብሔር ባረካት ስለሰጠች ሳይሆን የተሰጣትን ንብረት ስለጠበቀች ነው። ታውቃላችሁ ኢየሱስ አምስት እንጀራ እና ሁለት አሳ ባርኮ ብዙዎች 5000 በሉ ያለው ትዝ ይላችኋል። ትርፍራፊው እንዳይባክን ልቀሙ አላቸው። ድጋሚ ማብዛት አቅቶት ነው? አይደለም፣ አምላክ ነው። እንደምታውቁት ወፎች ቢበሉት ምን ችግር አለው? በጸሎት ከአባቱ የተቀበለው አንድም መባከን እንደሌለበት ትምህርት ሊሰጠን ነው። 12 ትርፍራፊውን ለቀሙ ይላል። ምንም ያባክነው የለም። በጸሎት የተቀበለውን ሁሉ ለሚያስፈልገው ይሰጣል እንጂ ኢየሱስ አያባክንም፣ ንብረት አያባክንም፣ ጊዜ አያባክንም፣ ገንዘብ አያባክንም። ለምን? በአብ ፊት ሁሉ ምሳሌያዊ አገልጋይ እንደሆንን ታያላችሁ። በሰማይ መዝገብ ያለው ገንዘቡ መልካም መዓዛ የሆነለት አገልጋይ ገንዘብ ያለው ሰው ማን ነው? አጭር አራት ነገር ላካፍላችሁ ፈለግኩ። አንዱ በፊልጵስዩስ ላይ እንደምታዩት በውድና በፈቃዱ አይደለም ሳይገደድ ለእግዚአብሔር ስራ የዋለ ዕለት ነው። ለፊልጵያን ሲላቸዋል ጳውሎስ፣ ከዚህ በኋላ እስረኛ ሆንኩ እኔ፣ ነገር ግን ስለ እኔ ማሰብ ጀመራችሁ? ስጡ አላልኳችሁ፣ አላስገደድኳችሁ፣ አእምሯችሁን አልጠመዘዝኩ፣ ነገር ግን በገዛ ፈቃዳችሁ መስጠት ጀመራችሁ። አንዴ እኮ አይደለም፣ ሁለቴ አይደለም፣ ሶስት አራቴ ሰጣችሁኝ። አሁን ደግሞ አፍሮዲጡን ሰውንም ሰጣችሁኝ። በገዛ ፈቃዳችሁ በበጎነት አደረጋችሁት። በእውነት ይሄ ስጦታችሁ እንደ መዓዛ በእግዚአብሔር ፊት ይሽተት ብሎ ይመርቃቸዋል። ትዝ ይላቸዋል ጳውሎስ ወንጌል ሲሰብክ አንዲት ሊዲያ የተባለ ሴት አገኘችው። ወደ ቤቴ ግባ ብላ በግድም ለመነችው ይላል። በፈቃዷ ነው፣ ጳውሎስ አላስገደዳትም። እና አንዳንዴ ተገደን በኋላ የምንጸጸት ሰዎች አለ ታውቃላችሁ። ሀብላቸውን ይሰጣሉ፣ ቀለበታቸውን። ለምን? አይምሯቸውን ስለሚማርኩት ወደው ሳይሆን ድንገታዊ ስብከት ተማርከው ነው የሚሰጡት። በኋላ የተጸጸቱ እኔ ብዙ ሰምቻለሁ።
እነዛም ዘራፊዎች ናቸው ታቃላችሁ እንዴ እንደሚዘርፉ ያቃሉ የሰጡት አይባረኩም ተቀባዩም አይባረክም በእግዚአብሔር ፊት ማዓዛው መጥፎ የሆነ ሽታ ነገር ግን ጳውሎስ ይላቸዋል በፈቃዳችሁ ስለሰጣችሁ ይላል በፈቃድ ሰይጣንም እግዚአብሔርም የሰውን ፈቃድ አያስገድድም እንዲያውም የቆሮንቶስ ሰዎች ለጳውሎስ ብር እንስጣሉት ከናንተ ከመቀበል በረሃብ ሞት ይሻላል ለምን በፈቃዳችሁ ሳይሆን በትምክህት ነው የሰጣችሁት እኔ እግዚአብሔር አለኝ ወንጌል ብትሰጡ ጥሩ ነው ባትሰጡም ወንጌል አይቆምም ረሃቤ ይበዛል እንጂ ከቆሮንቶስ ሰዎች አልቀበልም ለምን በትምክህት ነው የሚሰጡት ከትህትና ውጪ ነው የሚሰጡት ብሩ የነሱ እንደሆነ መስሏቸው ነው የሚሰጡት አልቀበልም አለ ጳውሎስ ተዚላቸው አለ አብርሃምም ከሰዶም ንጉስ አልቀበልም ብሎታል እና ኤልሳም ከነእማን አልቀበልም ብሏል ለምን በእግዚአብሔር ፊት መልካም ማዓዛ የሌለው መስጠትን የሚሰጣሉ ከልብ ወደው ሳይሆን በአንድም በሌላ ተገደው የሚሰጡ እና እግዚአብሔር ግን እንዲያሉትን አይፈልግም በእውነት እና የፊልጵስዩስ ሰዎች በበጎ ፈቃድና በንጹህ ልብ ነው የሚሰጡት ሁለተኛው መልካም ማዓዛ ያለው ብርዩ በመረዳት ነው የሚሰጡት በእውቀት ነው የሚሰጡት ሮም እስር ቤት ሆኜ የቤት ክራይ አለብኝ ጠበቃ አለብኝ እንጀራ ቁርስ ምሳ አለ ልብስ መቀየር አለብኝ እንደሚያስፈልገኝ ተረርታችሁ የምፈልገውን አይደለም የሚያስፈልገኝን ስለሰጣችሁኝ እግዚአብሔር ይባርካችሁ ላችሁ አንዳንድ ሰው የሚሰጠው የሚያስፈልገውን ሳይሆን ሰው የፈለገውን ነው የሚሰጠው ኢየሱስም ፈውስ የሚያስፈልጋቸውን የሚፈልጉትን አይደለም ታቃላችሁ እና በርግጥ የምንሰጣቸው ሰዎች ሁሉ ያስፈልጋቸዋልን የቆሮንቶስ የፊልጵስዩስ ሰዎች ያቃሉ ጳውሎስ ያስፈልገዋል ነው እና ወንጌል ይሰብክበታል ያስፈልገዋል የዘላለምን ወንጌል ነው ተተኪ ደግሞ ያሰለጥንበታል ቤተክርስቲያንን ያስፋፋበታል ለሚያስፈልገው ሰው የሚያስፈልገውን ሰጡ አይ ስለሰጠን ብቻ ብፁዓን ሆነንም ለሚያስፈልገው ሰጠናል ነው በእውነት አብዛኞቻችን ብራችን የት እንደሚውል መፈተሽ ግድ ነው እና የፊልጵስዩስ ሰዎች ለሚያስፈልገው አብርሃምም ከጦርነት ሲመለስ ለመልከጼዴቅ አስራት ሰጠው መልከጼዴቅም በእግዚአብሔር ስም ባረከው አብርሃምን አያችሁ የሰጠው ለማን እንደሆነ አብርሃምዩ አንዲት ጠቢብ ሴት ነበረች ኤልሳ ሲንከራተት ከቤት ወደ ቤት አየች ለባሏ ማለችው ይህ የእግዚአብሔር ሰው ነው ለአገልግሎት በሚመጣ ሰዓት ቤት እንስራለት አንድ ሻማ እናስቀምጥለት አንድ አልጋ እናርግለት እና ትንሽ ይረፋለችው ለሚያስፈልገው ለኤልሳ አንድም ሰው አላሰበም በእስራኤል ብዙ ሴቶች አሉ እቺ ጠቢብ ሴት ግን ለኤልሳ እንደሚያስፈልገው አየች በሬዎቹን ያረደ ነው ለወንጌል ብሎ ከከተማ ወደ ከተማ የሚንከራተተው ለንጹ ለሰማይ ወንጌል ነው ኤልሳ ነጋዴ አይደለም ታማኝ የእግዚአብሔር ሰው ነው ታውቃላችሁ ከእስራኤል ሴቶች አንዲት ሴት ብቻ ስለሱ አሰበች በሚያስፈልገው እርሻ ላይ የሚያስፈልገውን ዘርዘራች ከዚህ ሴትች እኮ ብዙ ለወንበዴዎች የሚሰጡ አሉ ታውቃላችሁ ለሚያስፈልገው አይደለም የሚሰጡት ይሄ የሚያስፈልገው ማን ነው ሉቃስ ላይ ኢየሱስንም በገንዘባቸው የሚያገለግሉ አራት ሴቶች ነበሩ እነ ዮሐናን እነ ማርያም ያለ ስማቸውን ይጠቅሳል ሉቃስ ኢየሱስንም በገንዘባቸው ያገለግሉት ነበር የቱን ኢየሱስ ወንጌል የሚሰብከውን ኢየሱስ ደቀ መዛሙርትን የሚያሰለጥነውን ኢየሱስ ከቦታ ቦታ ወንጌልን ቸርችን የሚተክለውን ኢየሱስ እያችሁ በገንዘባቸው ያገለግሉት ነበር ይላል ብዙዎች እኮ በገንዘብ ያገለግላሉ ለሚያስፈልገው ግን አይደለም ያገለግሉት እነዛ ሴቶች ግን የተባረኩ ናቸው ማለት እና ትዚላቸዋለ ዳዊት ይሄንን ስሰብክ ውዴም ጠቅሰዋለች አንዴ ለሰለሞን አለው ቤት ሰራለው ብዬ ነበር እግዚአብሔር ልጅ ሰለሞን ነው የሚሰራው አለኝ ነገር ግን ልጄ ሆይ አንተ አትሰራም ቢለኝም ለእግዚአብሔር ቅናት ይዞኛል ያው እኔ ልሞት ነው ሩጫውን ጨርሻለሁ 1 ሚሊዮን ብር ለእግዚአብሔር ቤት ስራ ሰጥቻለሁ ብር ነው ወርቅ ነው ብረት ነው ድንጋይ ነው የተጠረበ ድንጋይ ነው በሙሉ ለእግዚአብሔር ቤት ሰጥቻለሁ ይሄው ዮርናው ድማ በገንዘቤ ገዝቼልሃለሁ 500 ሰቀል ብር አየ ዮርና አውድማን ብቻ አይደለም ማስተር ፕላኑ ካርታውን በእግዚአብሔር ጣስ ይያምጥቼልሃለሁ ማቴሪያል አቅርብልሃለሁ 1 ሚሊዮን ብር ሰጥቻለሁ ዳዊት ይዋጋና ወርቅ ሲያገኝ አክሊል ያረጋው ለእግዚአብሔር ቤት ወርቁን ያስቀምጣል በአንድም በሌላ ገንዘብ ይስጠው ለእግዚአብሔር ቤት ያስቀምጣል በምድር የሰጣውን ሁሉ ለእግዚአብሔር ቤት አውሎ የእግዚአብሔርን ሐሳብ በገንዘቡ ያገለገለ ሰው ነበር ሰለሞን እንደ ድሎ ነው እንደ ዳዊት እንደ አባቱ አይደለም ሰለሞንም የወርቅ ማንኪያ ይሰራ ነበር አልጋው በወርቅ የተለበጠ ነው እሱ ሲተኛ 80 ቦዲጋርዶች ከቡታል እንደ ፒኮክ ተሽቀረቀረበት
እግዚአብሔር የሰጠውን ሀብት ለእግዚአብሔር ቤትና ለሰው ጥቅም ሳይሆን ራሱ ላይ ኢንቨስት አደረገ። ፍጻሜው ነው። የሰነፍ ሞት ነው የሞተው። በብልጥግናው እግዚአብሔር ደስተኛ አይደለም። ምንም በጦርነትና በመከራ ቢኖርም ለሚያስፈልገው ሌባ በማይሰርቀው ብል በማይበላው ዳዊት ሀብቱን ኢንቨስት አደረገ። በእውነት በመረዳት ነው የሚሰጡት ማለት ነው አንዳንዶች። እና ሶስተኛ በውድ ነው የሚሰጡት፣ በመረዳት ነው የሚሰጡት፣ ሶስተኛ በመስዋዕት ነው የሚሰጡት። ቁጥር 18 ላይ እንዲያውም እንደዚህ ተብሎ ተጽፏል ቅድም ያነበብኩላችሁ ላይ፣ ነገር ግን ሁሉ አለኝ ይበዛልኝ ማል የማዓዛ ሽታና የተወደደ መስዋዕት። የብሉይ ኪዳን ቃል ነው መስዋዕት፣ የሚታረድ እንስሳ ነው መስዋዕት። የሰጣችሁኝ ከትርፋችሁ አይደለም ከድሎታችሁ አይደለም፣ በብዙ መከራ ውስጥ ሆናችሁ በስደት ላይ ሆናችሁ መስዋዕታዊ መስጠትን የሰጣችሁኝ ይላቸዋል። በእግዚአብሔር ፊት በጣም ደስ የሚያለው መዓዛ ያለው ሽታ በመስዋዕትነት የሚሰጥ ነው ማለት ነው። እና የፊልጵስዩስ ሰዎች በመስዋዕት ነው ለጳውሎስ የሰጡት። በቲቪ እዚህ ደቡብ ክልል አንድ ባህል አየሁ፣ ስሙ ጠፋኝ ክልሉ። አንድ ሰው ሊያገባ ሲል በሬ ይሰጠዋል፣ ላም ይሰጠዋል። እና በበሬዎች ተደርድረው በሬዎች ላይ መረማመድ ሁሉ ፈተና አለበት ይመስለኛል። እና ያን ሁሉ ፈተና ሲያልፍ የቅርብ ዘመዶቹ ይገረፉለታል። ይገርማችኋል፣ በቲቪ አይታችሁ እንደሆነ አላውቅም፣ በአርጩሜ ጀርባዋን ሰንበር እስክታወጣ። እንዴ ጋዜጠኛዋ የዛን ባህል አባት ጠየቀችው፣ ለምንድን ነው የሚገረፈው ሰው? ሄደሽ እስኪ አንዱን ሲያለቅስ እንደሆነ ቼክ አድርጊ። ማንም እኮ እያለቀሰ አይደለም የሚገረፈው፣ በደስታ ነው። ለሚያገባው ሰው ፍቅራቸውን የሚገልጡት በመገረፍ ነው። አያጉረመርሙም፣ አያለቅሱም፣ መከራን በደስታ ይቀበላሉ አላት። የሚገርም ባህል ነው በእውነት። አያችሁ የፊልጵስዩስ ሰዎች መከራ ነው እኮ ከጉድለታቸው ነው የሚሰጡት፣ ጠጋ ብትሉ ግን በደስታ ነው የሚሰጡት። መስዋዕታዊ መስጠት ከጉድለት የሚሰጥ በእግዚአብሔር ፊት መዓዛው እጅግ ታላቅ ነው። ኢየሱስ ያገለግሉት ነበር እነዛ ሴቶች ሲሞትስ ሲሞትም ሽቶ አስከሬኑ ሊቀቡ ወደ መቃብር ሄዱ። በሞት ሰዓት ኢየሱስን መቀባት መስዋዕታዊ መቀባት ነው። ይገርማችሁ በህይወት እያለስ ይጸልያል፣ አጋንንት ያወጣል፣ ብዙ ነገር ነው። ከሞተ በኋላ በድኑ ለምንድን ነው የሚቀቡት? መስዋዕታዊ መስጠት። እስጢፋኖስ ሞተ፣ በጸሎትና ጾም የተጉ ሰዎች ቀበሩት። ኢየሱስ ሞተ፣ አርማትያስ ዮሴፍ መቃብሩን ሰጠው፣ ሴቶችም ሽቶና ከርቤ ይዘው ሊቀቡት ጉዞ ጀመሩ። መስዋዕታዊ መስጠት። መንፈስ ቅዱስ በመነዳት ታሪካቸው በመጽሐፍ ቅዱስ ላይ ተጻፈ፣ እስከ ምጽአት ይሰበካል። አንዳንዱ ለእግዚአብሔር ቤት የሚሰጠው ተርፎት አይደለም፣ ታውቃላችሁ። በጣም መስዋዕታዊ መስጠት የመጨረሻ ህይወቱን የሚጥላለ በጣም ድንቅ ነው። በእግዚአብሔር ዘንድ ታላቅ ስጦታ ነው። አራተኛና የመጨረሻው በቋሚነት ነው የሚሰጡት። ፊልጵያንስ አንዴ ሰጡት፣ ሁለቴ ሰጡት፣ ኡፍ ታከተን አላሉ። ጳውሎስ በህይወት እያለ እስኪሞት ድረስ በተከታታይ ያገለግሉት ነበር። ጳውሎስ የተከላቸው ቤተ ክርስቲያናት ብዙ እኮ ናቸው። የፊልጵያንስ ቸርች ብቻ ጳውሎስን እየተከታተሉ በሚያስፈልገው ጊዜ እስከ መጨረሻ ያገለግሉት ነበር። ውጤቱ በጣም የሚያስገርም እና በዚህ ስጦታችሁ ደስ አለኝ። ወንጌል ሮጠ፣ እኔም ተባረኩ። በእግዚአብሔር ፊት እንደ እጣን የሚሸት መዓዛ ሆኖ ወጣ ይላቸዋል ማለት ነው። ዛሬ ላካፍላችሁ የፈለግኩት ምንድን ነው? አሁን ያዋጣችሁት ሁሉ በእውነት በእግዚአብሔር ፊት መዓዛ ሆኖ እንደሚወጣዩ፣ አንዳንዶች ተርፏችሁ እንዳልሆነም እናውቃለን። ኑሮውን እናውቃለን፣ የኢትዮጵያ ኑሮ። ለድቁና አምጡ እንላችኋለን፣ ለድሆች አምጡ እንላለን፣ ለእስር ቤት ለቸርች ተከላ እንላችኋለን። በጣም ቢጨንቀንም በደስታ እንደምትሰጡም እናውቃለን። መስዋዕታዊ መስጠት የሚሰጡም አሉ በእውነት። እና በዚህ በአያት መካነ ኢየሱስ በመረዳት አይደለም የሚያስፈልገውን በመስዋዕትና በቋሚነት የሚሰጡ ማህበረ ምእመናን በእውነት አገልጋይ ስለሆንኩ እኔ በጣም ደስ ይለኛል። እግዚአብሔር ይባርካችሁ በእውነት። ይህን ምለው አራት ዓመት በተግባር ተፈትነን ስላየን አንድ በህልም ያየሁትን ብቻ ነግሬያችሁ ልጨርስ። ወደዚህ ሳልመጣ ተኝቼ እየጸለይኩ በአንድ ማክ መኪና ድሮ አንድ ብር ዳቦ የምንለው አለ ረጃጅም፣ አሁን ስንት ብር እንደሆነ አላውቅም። እሱን ሞልታ አንድ ሴት ወደ ቤት ትመጣለች እኔ ጋር እና ትጠይቀኛለች። ልሸኛት ስወጣ ቆይ የምሰጥሃለኝ ብላ ከዛ ሁሉ ዳቦ አንዱን ስባ ሰጠችኝ። እና ብንን ስል እየጸለይኩ ነው፣ ኢቭን ተኝቼ አይደለም። ኦ ምን ማለት ነው ጌታ ሆይ?
እያልኩስ በማግስቱ ያቺ ሴት እኔ ቤት መጣች ልጠይቀኝ። በእውነት ላቸዋለሁ ራዩ ትዛላለኝ ጠይቃኝ ለሸኛ ሲሄድ ልክ ህልሙን ያየሁበት ቦታ ላይ ስትቆም 500 ብር አውጥታ ሰጠች ትዛለኝ። አሀ ቆይ ቆሚ ብሩን ከመቀበል በፊት አልኳት ምን ነው ደነቀጥ ካለች ኖ ትላንት ያየሁትን ህልም ልንገርሽ በጣም ብዙ ዳቦ በመኪና ውስጥ ጥቅጥቅ ቃርገሽ ይዘሽ አንዷን ሰበይ ሰጠሽኝ በህልሜ ውስጥ ይሄ ዳቦ ካልተሰጠ መበላሸቱ ነው ብዬ ስናገር ሰማው። እህቴ ተጠንቀቂ አልኳት የሰጠኝ ጸጋ ብዙ ነው ነገር ግን በተግባር የምታዩ በጣም ጥቂት ነው በጣም ተጠንቀቂ አልኳት ሊበላሽ ነው ጸጋው ምን ውስጧ እንዳስቀመጠ ምን በስስት እንደቆጠበችው እኔ አላቅም። ህይወቷን ስከታተል ማሻሻል ግን አላሳየች። ከባድ ነው ወገኖች ከእንዲህ ያለ እርግማን እግዚአብሔር ይጠብቃል በእውነት። እና መስጠት ስታኛለች መጎብኘት ጎብችናኛለች ለእኔ ብዙ ለምን አልሰጠችኝም አይደለም ክርክሩ። በሰማ አምላክ ስትመዘን በተዘራባት ልክ አላበቀለችም በተሰጣት ልክ አልሰጠችም መክሊቷን ቀብረዋለች። ይገርማችኋል እድሜዋ ሊያጥር ዘመኗ ሊያልቅ እንደ ሸማኔ መርዋ ጥቂት ቀረው። በድፍረት ስለነገረኝ በድፍረት ነገርኳት ተጠንቀቂ አልኳት። የሰጠሽ ብዙ ነው ነገር ግን የምትሰጪው ትንሽ ነው ስለ እግዚአብሔር ለምንሻለው ልቀቂው የእግዚአብሔርን ስጦታ ይጨመርልሻል ካለዛስ ዳቦ ከአንድ ቀን በላይ አድርም ይበላሻል ማለቱ ነው። እና ገሰስኳት በእርግጥ እኔንም ገሰጸኝ እግዚአብሔር። ያ ያየሁት ህልም በአያት መካኔስ ስለሌለ እግዚአብሔር ይባርካችሁ። ከመጠን በላይ የምትሰጡ በውድ የምትሰጡ በመስዋዕት የምትሰጡ በቋሚነት የምትሰጡ በእውቀት የምትሰጡ ስለሆናችሁ በእውነት ከልቤ መርቃችኋለሁ። እግዚአብሔር ይባርካችሁ። ዘመናችሁን ሁሉ እግዚአብሔር ይባርክ። ልጆቻችሁን እግዚአብሔር ይባርክ። የቀረ የምትሉትን ብር በመቶ ጥፍ ያባዛው። በጌታ ፊት ስንቆም ሩጫው ተፈጸመ ለማለት የማይጠፋ ብድራት በክርስቶስ ፊት ስንቆም እግዚአብሔር ይስጠን። ጌታ ይባርካችሁ። አመሰግናለሁ። ቄስትጌ እግዚአብሔር አብዝቶ ይባርክ። በረከታችን ነውና እሱ እግዚአብሔር የሰጠን በረከት ነው አይደለ? ይሄንን ማያውቅና ማያምን አለ? እኔ በጣም እላለሁኝ እግዚአብሔር የሰጠን በረከት ነው። የእግዚአብሔርን ቃል የእግዚአብሔርን ድምጽ ወደኛ አምጥቶልናል። እግዚአብሔር አብዝቶ ይባርክ። አንተም ቤትህም ዘርህም እግዚአብሔርን ያክብር። ከዚህ ቀጥሎ የሴቶች አገልግሎትን አስተባባሪ ምክትል አስተባባሪ እጠራለሁ። ወደዚህ ጨረታ ይኖረናል። ጨረታውን ደግሞ ሌላ ሰው ይመራል። ወንድም ቴዲ ይመራናል። ስለዚህ ጀሪዬ ሰላም ለእናንተ ይሁን። እግዚአብሔር አምላካችንን እናመሰግናለን። ጌታ መልካም ነው። ዛሬ ደግሞ መልካም ጊዜ ሰጥቶናል። ብዙ ነገር ለመናገር አይደለም፣ ነገር ግን የእህቶችን ህብረት ጥቂት ነገር ለእናንተ ለማሳወቅ ነው። የአያት ማህበረ ምእመናን የእህቶች ህብረት የተቋቋመባቸው አላማዎች አሉ። ከነኛ አላማዎች አንዱ እህቶችን ለመድረስ በመካከላችን የጠፉ ቢኖሩ ወደ ኋላ የቀሩ ቢኖሩ እነሱን ለመጎብኘት እንደገና ደግሞ ቤተክርስቲያንን በጸሎት ለመደገፍ ቤተክርስቲያንን ለማገልገል። ሌላው ደግሞ ብዙ ጊዜ ሰዎች ሀዘን ሲደርስባቸው የሚያጽናናቸው ሰው ይፈልጋሉ። ከጎናቸው የሚሆን ሰው ይፈልጋሉ። የሚጸልይላቸው ሰው ይፈልጋሉ። ስለዚህ እኛ እህቶች ሀዘን የደረሰባቸውን አብረን ከነሱ ጋር ሀዘናቸውን ለመካፈል በጸሎት እነሱን ለመደገፍ ለማጽናናት ለዚህ አላማ ነው የተቋቋመው። ደስታ ደግሞ ካለ አቅም በፈቀደ መጠን የደስታቸው ተካፋይ ለመሆን ይሄ ነው ዋናው አላማችን። ነገር ግን በዚህ የእህቶች ህብረት ላይ ከ30 የማይበልጡ እህቶች ናቸው በተከታታይ በየወሩ በሚኖረን ወርሃዊ የጸሎት ጊዜ የትምህርት ጊዜ የሚሳተፉት። በጣም ድንቅ የሆኑ የትምህርት ጊዜዎች የጸሎት ጊዜዎች አሳልፈናል። እግዚአብሔር ተናግሮናል፣ ተጠቅመናል። ግን ከዚህ የጎደላችሁ እህቶቻችን በእውነት ከዚህ በኋላ አብራችሁ እንድትሳተፉ ለማሳሰብም ወዳለኝ። ዛሬ ደግሞ አሁን የመጣንበት ዋናው አላማ ቤተክርስቲያን ለምታደርገው መሰረት ለምትጥልበት
በእውነት ለቤተ ክርስቲያን ማሰሪያ የሚሆን ትላንት ከቄስት ጌጋ እዚህ ጋር ቆመን ወደዚህ ያያየን ነበርና ከዚህ የሚበልጥ ነው ልንሰራ የምናስበው ከዚህ የሚበልጥ ጌታ ያደርግልናል እየተባባልን ነበር እግዚአብሔር ያደርጋል አይደል ወገኖቼ ይሄን አናምንም የሚያደርገው ደግሞ በእኔና በእናንተ ነው ሁላችን እግዚአብሔር ሲረዳን እጆቻችንን ለእግዚአብሔር ስራ سنዘረጋ ነው እግዚአብሔር መልካም የሚያደርግልን ዛሬ ያው የጨረታ ፕሮግራም ይካሄዳል ይሄ የጨረታ ፕሮግራም ላይ ያንዳንዳችን በኪሳችን ገንዘብ ይዘን ላንመጣ እንችላለን ነገር ግን ቃል የምንገባባቸው ፎርሞች አሉ በኪሳችን ገንዘብ የሌለን ሰዎች በኪሴ ዛሬ ገንዘብ አልያስኩም ብለን ከዚህ በረከት እንዳንጎድል እጃችንን ለበጎ ስራ እንድናበረታታ እጋብዛችኋለሁ የቤተ ክርስቲያናችን የሽማግሌዎች ሰብሳቢ ወንድም ሙልጌታ ወርቁ ወደዚህ መጥቶ ጨረታውን ያስከፍትልናል ጨረታው የሚከፈተው በሁለት ነገር ነው እዚህ ጋር በጣም የሚያምር በእንጨት የተሰራ መጽሐፍ ቅዱስ አለ እንደገና ደግሞ በእውነት የተሳተፈን ሰዎች ሐምሌ ላይ ደብረዘይት ሄደን ነበር አይደል ባለ ትዳሮች ይሄዳችሁ እስኪ እጃችሁን ከፍ አድርጉ ይሄዳችሁ በጣም ልዩ ትዝታ ነው አይደል የነበረን እዚህ ጋር ከፊት ለፊት የምትመለከቱት ፎቶግራፍ አለ የባለ ትዳሮች ቀን ባለ ትዳሮች አብረን በህብረት የተነሳነው ፎቶ ነው ይሄንንም ለጨረታ እናቀርባለን ይሄ ሲሆን ግን ቤተክርስቲያን ውስጥ የሚቀመጥ ለቤተክርስቲያን የሚሰጥ ስለሆነ እውነት ሁላችንም እጃችንን ለዚህ በጎ ስራ እንድናበረታታ እጋብዛችኋለሁ ከሰዓት በኋላ አሁን ጨረታ የሚመራልን ቴዲ ነው ቴዎድሮስ ነው እኔ ግን እነኚህ ሁለቱን ጨረታዎች እኔ እንድመራ ኃላፊነት ተሰጥቶኛል የጨረታው አይነት ይሄ መጽሐፍ ቅዱስና ይሄ ፎቶግራፋችን ለቤተ ክርስቲያን ነው የሚሆነው ስለዚህ ጨረታው የማዳበሪያ ጨረታም ይባላል ምንድነው የሚሆነው መነሻውን እህቶች ነግሩኝና እናገራለሁ ከዛ በኋላ በሚንጫረትበት ጊዜ የምንሰጠው ገንዘብ እያንዳንዳችን ላይ ነው የሚደመረው ለምሳሌ መነሻው የመጽሐፍ ቅዱስ መነሻው 2000 ብር ነው ስለዚህ 2000 ብር ነው እኔ በ3000 ወስደዋለሁ ስል አንዱን ሺ ከፍላለሁ ውድዬ እኔ 5000 ነው ስትል ከ3000 እና በ5000 መሃል ያለውን 2000 ተወስዳለች የባለ ትዳሮች ቀን በእውነቱ በዚህ ቀን በጣም ተባርከናል ይሄንን ስፍራ አዘጋጁልንና በለቱ ትልቅ በረከት ያካፈሉን ዳዊትና ዳሴ እግዚአብሔር ይባርካቸው ይሄን ቀን አንረሳው ምንናፍቀው መቼ ነው ድጋሚ የሚመጣው የሚለው ነው በእውነት ምላችሁ በእውነት እናገር ከቄስ ጋር አንድ ጊዜ በትዳር አካባቢ የመጸለይ ድል አግኝቻለሁ በዚህ ፕሮግራም በኋላ ብዙ የጸሎት የትዳር ጥያቄዎች ተመልሰዋል እግዚአብሔር ይመስገን እንደዚህ አይነቱ ጊዜ ያብዛልን መነሻው 2000 ነው መነሻው 2000 ነው እኔ 3000 እኔ 5000 ብር ወስደዋለሁ ዝም ካላችሁ እኔ በ5000 ተቀልለዋለሁ 230000 1 230000 2 230000 3 መነሻው 2000 ነው መነሻው 2000 ነው እኔ 4000 ወስጃለሁ 65000 65000 65000 1 65000 2 65000 3
በመከተል ያሉትን ጨረታዎች ወንድማችን ቴዲ ማራናል ለሱ አስተላልፈ ይሰጣለሁ ወደፊት እንዴት ዋላችሁ እንዴ የዚህ ሁሉ ሰው ድምጽ አይመስልም እ የዚህ ሁሉ ሰው ድምጽ አይመስልም ደሞም የሚጫረቱ አሉ ደሞም የማያጨበጭቡ ደሞ አሉ ወይ ከሁለቱ አንዱ መሆን ያስፈልጋል አይደል ወይ ቶሎ ቶሎ መጫረት ነው ወይ ሞቅ አርጎ እስቲ በደንብ አጨበጭቡ አንድ ጊዜ እንደምታዩት እንደምታዩት መነሻው 6000 ነው ስለመስጠት አንድ ሁለት ነገር ልበላችሁ ስለሚያግዘን ከሳይንስ እንጀምር ከመጽሐፍ ቅዱስ በሁለቱም ነው ሚዛችሁ በየትም እንዳታመልጡ ማለት ነው መጽሐፍ ቅዱስ ስለመስጠት ከ2700 ጊዜ በላይ ይናገራል ከ2700 ስለ ፍቅር 714 አካባቢ ነው ሶ ይሄ በመጽሐፍ ቅዱስ ነው ማለት ነው በሳይንስ ደግሞ ሰው ሲሰጥ አሁን እንደሰጡን አይነት ሰዎች ማለት ነው ሰው ሲሰጥ ሳይንስ ምን ይላል ልክ ቀድም ከመሳ በፊት የነበረን የመብላት ፍላጎት አለ አይደል በልተን እንደምንረካው ማለት ነው ወይም ደግሞ ስፖርት ሰርተን ያንን ሳቲስፋክሽን እንደምናረጋው በአይምሮአችን ክፍል መስጠት ያንን ሆርሞን ያንቀሳቀሰዋል ግልጽ ነኝ አሁን ወደ ጨረታ እንሄዳለን እሺ 6000 ነው ደብል ፌስ ነው አንሶላ አለው የትራስ ልብሶች አሉት ሞቀኝ ያለው ነው 100 ሺ 1 2 2 2 100 ሺ 2 ስለዚህ ዮሴፍ ጋር ለይድ ነው ማለት ነው ፈቀዳችሁ ሶስት ለዮሴፍ አጨብጭቡለት ያልጋ ልብስ ነው ይሄ ደግሞ አያስ ሞቅም አያስ በረድም ያለው ነው እህቶች አመጣጥኖ ነው በቃ ማለት ነው አመጣጥኖ ነው መነሻ 4000 መነሻ መነሻ 4000 ፐርፕል ምን እንደሆነ ትንሽ ልንገራችሁ ስለ ፐርፕል ካለር ካለር በጣም ኢፌክት እንዳለው ታውቃላችሁ አይደል ፐርፕል የሮያል ካለር ነው ስለዚህ ደግሞ ምን ይላል መጽሐፍ ሲናገር ምኖች ናችሁ ይላል ምኖች ናችሁ ይላል የንጉስ ካህናት ለዚህ ነው የመረጡት በጣም ጥበበኞች ናቸው እስቲ አጨብጭቡላቸው የንጉስ ካህናት አይደል ዴቭ 100 ሺ 100 ሺ 100 ሺ ቴንክ ዩ 100 ሺ 1 100 ሺ 1 100 ሺ 2 100 ሺ 2 100 ሺ 2 እሺ ፍቃዳቸውን ሰጥተዋል ፍቃድ ሙሉ ቁጥር ጥሩ ነው ብለዋል 100 ሺ እሺ አጨብጭቡ ለዴቭ በደንብ አጨብጭቡ ቴንክ ዩ እሺ የጎንደር ባህላዊ ልብስ የመጀመሪያው ከተማ ማለት ነው የጎንደር ባህላዊ ልብስ ነው መነሻ 4000 ብቻ መነሻ 4000 ብቻ በቃ ግጥሙ አሁን ይስማ የተባለ ነው እሺ ግጥሙን አነባለሁ ትንሽ ለመስጠት ያነቃቃል የግጥሙ ርዕስ ጮማና ሽምብራ ይባላል እስቲ በሉ ጮማና እሺ ጮማዬን ደብቄ ብቻዬን ልበላው ጣፋጩን እርጎዬን ሸሽጌ ልጠጣው ድርቡን ሸማዬን ይሄን ማለት ነው ድርቡን ሸማዬን ደብቄ ልለብሰው ቸግሮኛል አልኩት ላፌም የምቀምሰው ያለኝን ሸሽጌ እጦቴን ስነግረው ድሃ ጎረቤቴን እንባ ተናነቀው እኔ ያለኝ እያለ ሄደ ከቤት ወጣ ሽምብራውንም ይዞ ሊያካፍለኝ መጣ እንዴት ነው 50000 3 በጣም ነው የምታምረው በጣም ብራይት ነች አይደል
ጎጆቹን ላማባት ነው መንግስተ ሰማይ ነው ይመስለኝ እኔ መጀመሪያ ሳይ ለካ መሬት ነው ለካ ምድር ነው እሺ ወይ በሺ አመት ግዛት ይሆን በሺ አመት ግዛት ይሆናል መሰለኝ በጣም እሺ መነሻ 2500 201 202 202 203 ለሜትር 50 እንደምታዩት ነው እ በጣም ልዩ ነው ያሉ ነው በጣም ልዩ ነው ያሉ ነው እሺ 55000 ሲሳይ 55000 ሄዷል እሺ ሲሳይ 55000 55000 አንድ 55000 ሁለት 55000 ሶስት ቴንክ ዩ ሲሳይ 1.605200 ብር ተሰብስቧል። እግዚአብሔር ይመስገን። ቴዲ ተባረክ። እግዚአብሔር ይባርክ። የተሳተፋችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። በጎደለ ይሙላባችሁ አለልም። በሙላታችሁ አብዝቶ ይሙላባችሁ። ተባረኩ። እግዚአብሔርን እጅግ አድርገን እናመሰግናለን። ጥቂቶች ስንሆን ብዙዎች ነን። እግዚአብሔር ይመስገን። ቄስን ወደዚህ ጠራለሁኝ በቡራኬ ይጨርስልናል። አባውነት ነው ህልም ያልማልም ነው የሚመስለኝ ያልጠበቅኩት በጣም ያስገርም ነው። ግን በእግዚአብሔር ሐሳብ ላይ ኢንቨስት እንዳረጋችሁ ባለፈው ሽማግሌዎች ሪትሪት ላይም በአዲስ አበባ ምሳሌያዊና ሞዴል ቸርች አረጋችኋለሁ የሚል ትንቢት ሁሉ መጣለ። ና ጌታ ኢየሱስ አስደናቂ ቤት ሞዴል የሆነ ቤት እንደሚሰራልን አምናለሁ። ስሙ ብሩክ ይሁን። አሁን ያደረጋችሁት ሁሉ በእግዚአብሔር ሐሳብ ላይ አስተዋጽኦ ስላረጋችሁ የማይጠፋ ለዘላለም የሚኖር ሰማያዊ ባንክ ውስጥን ያስቀመጣችሁት እግዚአብሔር ይባርካችሁ። በእውነት ጥቂት ልባርካችሁ ፈልጋለሁ። ከዛ ቆመን ቡራኬ ነው የምንጨርሰው። ቆመን እንጸልይና ከዛ በቡራኬን ጨርሳለን። ጌታ ኢየሱስ አመሰግናለሁ። እነዚህን ሁሉ ማን ነው ለደልኝ ተብሎ እንደ ተጻፈ እኛ አላወቅንም። አንተ ግን በስራ ላይ ነህ። ፍቅራቸውን ገልጠው የማይጠግቡ እጃቸውን ዘርግተው የማይደክሙ ኃያላንን በዚች ማህበር ሰበሰብክ። ምን እንላለን? በጆሮአችን ሰምተን ነበር፣ አሁን በአይናችን አሳየህን። ክብር ምስጋና ለአንተ ይሁን። በከንቱ እንዳልተሰበሰብን ጌታ፣ አላማ በሌለው ሩጫ ውስጥ እንዳልሆንን መለኮታዊ እጅ እንዳለበት የሁሉ ነፍስ ተረድቶታል። ይሄንን የሰው ጥረት አያረገውም። ብቻህን የጀመርክ ብቻህን የምትጨርስ የእስራኤል አምላክ ሐሳብ ውስጥ እንድንገባ ካንተ ጋር ሰራተኞች ስላረከን በሚያልፍ ጊዜና ገንዘብ የማያልፈውን ሐሳብህን እንድናገለግል እድል ስለሰጠህን እናመሰግናለን። በዚህ ቤት ውስጥ በዚህ መንፈሳዊ አገልግሎት ውስጥ በዚህ ሞትና ትንሳኤ ውስጥ እንድንገባ ጌታው ከብዙ ህዝብ መረጥካቸው። እጆቻቸው የተዘረጉ ልባቸው የተከፈተ እነዚህ ባሪያዎች በኢየሱስ ስም ይባረኩ። ይሄንን ፕሮግራም ተጀምሮ እስኪያልቅ በግልጥና በስውር የረዱን እግዚአብሔር አምላክ ሆይ ማንንም ሳያይ ሌሊቱን ሁሉ በመጾም በመጸለይ ያላቸውን ጥሪት ሁሉ በማፍሰስ እግዚአብሔር አምላክ ሆይ በፍጹም ነፍስና ኃይል በፍጹም ሐሳብ አንተን ያገለገሉ ያመለኩ ያላሰቡት የክብር መዝገብ የክብር ደጆች ይከፈቱላቸው። ጤናቸው ፍጹም ይሁን። እነሆ ልጆቻቸው እንደ ቡቃያ ይደጉ። ለሀገሪቷ ጥቅምና ለወላጆች ደስታ ለአንተ ክብር የሰማይ ጥበብና እውቀት ይሙላባቸው። እነሆ ስለ ዳዊት ሲል ሰለሞንን ባረከው፣ ስለ አብርሃም ሲል ይስሐቅ 100 እጥፍ አገኘ እንደተባለ ልጆቻቸው 100 እጥፍ ይጨዱ። እግዚአብሔር አምላካችን ሆይ ምን እንላለን? ከማስተባበር ጀምሮ ድንኳን ከመከራየት ምግብ ከማዘጋጀት እግዚአብሔር ገንዘባቸውን ከመስጠት ከመምራት ከመዘመር ከማስዳት ሻይ ቡና ከማፍላት
ስንቱን እንገልጻለን የዘላለም አምላክ ሁሉን ቆጥራሃል ሁሉን ጽፋሃል በፊት ስማቸው በተጠራ ጊዜ እንደ ወርቅ እንደ ብርና እንደ ናስ የማይቃጠል ደሞዝ በሰማይ ይሁንላቸው ይሄም በስሜ ተሰበሰበው መባ የፍቅር ስጦታና ገንዘብ ለቤት ስራ ብቻ ለወንጌል ማስፋፋት ብቻ እንዲውል እግዚአብሔር ሆይ በስም ባርክ ነው ስለነበረን ድንቅ ጊዜ የማይረሳ ጊዜ እግዚአብሔር ሆይ በአይምሮአችን ላይ በእምነበረድ እንደተጻፈ ይሄንን ታሪክ ጽፈዋል የምንተርከው ታሪክ የምንጽፈው ታሪክ የምናስተላልፈው ታሪክ በዘመናችን ስለሰራ እናመሰግናለን ጌታ ሆይ ነፍሳችን አጥግብሃታል በክብርና በሞገስ ሞልተህናል አቤቱ አምላካችን ሆይ ክብር ምስጋና ለአንተ ይሁን በምትወደው ልጅ በኢየሱስ ስም ብለስማን እሺ ቡራኬን እንቀበላለን ልባችሁን ወደ እግዚአብሔር አንሱ በረከቱን ተቀበሉ የክርስቶስ ኢየሱስ ጸጋ የእግዚአብሔር አብ ፍቅር የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን አሜን